የህዝብ ተወካዮች ምክር ቤት ከግሉም ሆነ ከመንግስት መገናኛ ብዙሀን ጋር የበለጠ ተቀራርቦ ለመስራት መግባባት ላይ ደረሰ። ምክትል አፈጉባኤ ሽታይ ምናለ በመሩት ስብሰባ ላይ የመገናኛ ብዙሀን ባለቤቶችና ከፍተኛ የስራ ኃላፊዎች ተገኝተዋል። ስለሺ ሽብሩ ተጨማሪ አለው። የህዝብ ተወካዮች ምክር ቤት ከመገናኛ ብዙሀን ጋር በቅርበት ለመስራት በሚል ያዘጋጀው የአንድ ቀን ውይይት የምክር ቤቱ ቋሚ ኮሚቴ ሰብሳቢዎች፣ የመገናኛ ብዙሀን ከፍተኛ የስራ ኃላፊዎችና ጋዜጠኞች በተገኙበት በፌዴሬሽን ምክር ቤት አዳራሽ ተካሂደዋል። 5 ሰዓት በፈጀው በዚሁ ውይይት ምክትል አፈ ጉባኤ ሽታዬ ምናለ ንግግር አድርገዋል። አቶ ሰልፊሶ ኪታቦ ደግሞ ጥናታዊ ጽሑፍ አቅርበውበታል። ወይዘሮ ሽታዬ በንግግራቸው ምክር ቤቱ ከመገናኛ ብዙሀን ጋር ከግልም ከመንግስትም ወገን ካሉት ጋር ተቀራርቦ ለመስራት መቁረጡን ነው ያሰመሩበት። የውይይት መነሻ ጽሑፍ ያቀረቡት አቶ ሰልፊሶ ኪታቦ ደግሞ የሚዲያ ነጻነትን በመገናኛ ብዙሀንና በመንግስት መካከል መኖር ስለሚገባው ግንኙነት እንዲሁም የኢትዮጵያ መገናኛ ብዙሀን ዛሬና ወደፊት በሚሉ ጭብጦች ዙሪያ ትኩረትን ሰጥተዋል። የመገናኛ ብዙሀን አባላት በርካታ ጥያቄዎችን አንስተዋል። ምክር ቤቱ መገናኛ ብዙሀንንም ሆነ ሌሎች ተቋማትን በቋሚ ኮሚቴዎቹ አማካኝነት ለመቆጣጠርም ሆነ ለመከታተል አቅሙ ምን ያህል ነው? የመንግስትና የግል መገናኛ ብዙሀን የማበላለጥ ሁኔታ በስፋት መታየቱ ከተነሱት ጥያቄና አስተያየቶች መካከል ናቸው። ምክር ቤቱም አቅሙን ለማዳበርም ሆነ ሁሉንም መገናኛ ብዙሀን በአንድ አይን ለመመልከት በስፋት እንደሚሰራ አረጋግጧል። በውይይቱ የተሳተፉት የናሆ ቴሌቪዥኑ አቶ ደረጀ ተክሌ እንዳሉት ውይይቱ በነጻነት በግልጽነትና በመተማመን ድባብ የተከናወነ ነበር።